ዋን የምታቀርበው። ከዛ በፊት ግን አንዷለም የአንዷለምና ስራዎቹ ላይና የህይወት ታሪኩ ላይ የተሰራ አጭር ዶክመንተሪ አለ። እሷን ተከታተለን ተመልሰን እንገናኛለን። ፋና ላምሮት ላይ ያላችሁት የትም እንዳትሄዱ፣ አብራችሁን ቆዩ። ትላንትና ማታ በደጅሽ አልፌ ለበን ትቼ መጣው ሳምባዬን ተቅፌ። የተወለድኩት ወሎ ውስጥ ከደሴ 47 ኪሎ ሜትር ርቃ የምትገኝ ወረባቦ የምትባል ቦታ ነው። የመጀመሪያ ደረጃ ትምህርቴን እስከ 10ኛ ክፍል እዛ ነው የጨረስኩት። እንዲሁም የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ እና ኢንተርናሽናል ሪሌሽን ዲፓርትመንት ተመርቄያለሁ። ሀይ ስኩል እያለሁ ሚኒ ሚዲያ ላይ ዘፍን ነበረ፣ እንጎራጉር ነበር። ዩኒቨርሲቲ እያለሁ አዲስ አበባ ዩኒቨርሲቲ ባህል ማዕከል እንዲሁ የክበባት ላይ በባዶ ዘፍን ነበረ። ከእንደገና 2008 ጀምሮ አሁን እየሰራሁበት ያለበት ቤት ንጉሴ ክትፎ ቤት እየሰራሁ ነው ማለት ነው። ዘፈኖችን ቤቴ ሆኜ አጠናለሁ። ከዘፈኑን በመክፈት እኩል በመስፈን ማለት ነው። በማዳመጥ ያው ማዳመጥ ወሳኝ ነው ሙዚቃ ላይ። ፍቅር የማትረጋ ሰው ወድጄ። እንደ ባለሙያ ጎበዝ ድምፃዊ ነው፣ ትጉ ነው፣ የሚነገረውን ነገር ይሰማል። ወደፊት በነ ኤፍሬም ስታንዳርድ ይሰራል ብዬ የማስበው ሰው ነው። በጣም በጣም ጥሩ ሰው ነው። ዲሲፕሊን ነው። ለስርዓቱ ሰዓቱን አክባሪ፣ ስራውን ወዳጅ፣ አፍቃሪ ነው። በጣም ጎበዝ ነው። እቱ እንደምንድንሽ እረ እንደምን አለሽ። ባለቤቴ ልዩ ወርቅ ትባላለች። ከሶስት ዓመት በፊት ነው የተጋባ ነው እና ያው ትዳር እግዚአብሔር ነው። በአጋጣሚ ግጥምጥሞች ነው። ደስ የሚል ህይወት አለ። ትምህርት ላይ ነው ብዙ ጊዜ ያሳለፍኩት። ማስተር ኦፍ ቢዝነስ አድሚኒስትሬሽን ሁለተኛ ዲግሪን እየሰራሁ ነው። ኦልሞስት አሁን ዲዘርቴሽን ቴሲስ ላይ ነኝ፣ ያው እየጨረስኩ ነው። እና በጣም ጎበዝ ተማሪ፣ እስካሁን ካለን ተማሪዎች ውስጥ ኤ ፕላስ እያመጣ ነው። ሰቃይ ተማሪ ነው የሚባል አላለም፣ በሱ ደረጃ ላይ የሚገኝ ጥሩ የሆነ የትምህርት አካሄድ ነው ያለው። በእለቱ ያለህ ኮንዲሽን ሲደመር ተወዳዳሪዎች ይዘው የሚመጡት ስራ ይወስነዋል። እና እኔ ለራሴ አሸንፋለሁ ብዬ አስባለሁ። ህመሜ ደካማሽ ነው ያንቺ መለኛ፣ የዛሬ አንቺው ነይልኝ በያስጠሪኛ፣ የኔ ዓለም ሰበበኛ ነኝ መለበስ። ሽሽግ ደብቀንቶ የነጋት ድርሳኔ ያገር በቃይ ሰንቶ ሁን ለመናሽ ሙሎ የሴት ጽሑፍ ድንቆ ብርሃኔ ነሽና ለኔስ ማታ ማታ አትጥፊ ከጎኔ ነየኔ ስንካታ የቀኑማ ቀን ያልፋል በጨዋታ። የከንፈሯ ድባ በጥዑም ቃል ማስፈሪያው አጀቢያን በንግሥት የማር መናኸሪያ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መስገብ የእምነት ማህተብና
የእምነቴ ማህተብ ናት ማርና ወተት ነሽ ደጋፌና ክብሬ ለቤቴ እስኪ ስሚ ልንገርሽ ላዚዮ መስል አንቺ ካንጀቴ አንቺ ነሽ ህይወቴ የፍቅር እመቤቴ ዳኞች በስራው እጅግ በጣም ተደስተዋል። ፍክክሩ አሁንም እንደቀጠለ ነው። ሐሜታ መሆኑ ትርፉ ሰው ለምን ይሆናል ያደረክፎ ሐሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል ያደረክፎ ሳል ግን ውስጡን ያገለ አት ያግበሰብሳል ካቻም ናምና ካምናውም ዘንድሮ ብስጭት የበዛ ሐሜታም ሆኑ እያወቀው ትርፉ ሰው ለምን ይሆናል ያደረክፎ ሐሜታም ሆኑ ያወቀው ትርፉ ሰው ለምን ይሆናል ያደረክፎ አጮኬ እንዳልናገር ድምፄ ይኮስሳል ጭራ ዝምታዬም እኔ ያደር ይብሳል እየተመቸ ሁሉን ለሰው መች ሳሳል እክፋትና ተንኮል እኔ ያደር ይብሳል